እንደምን ሰነበታችሁ ተመልካቾቻችን። አዲስ ባልታ ቴሌቪዥን በምልክት ቋንቋ የሚያቀርብላችሁ ሳምንታዊ መርሃ ግብር ነው። በዚህ ሰዓት ወደ እናንተ የሚደርሰው ታሪኩ በላቀው ክፍል የተሰኘው ፕሮግራማችን ነው። በዛሬ ፕሮግራማችን ጋዜጠኛ ትዕዩብ ተኩዬ ጋር ቆይታ ይኖረናል። እንግዳችንን በአማራ ክልል ሰሜን ወሎ ቁብ የሚባል ከተማ መምህርነት አገልግሏል። 1,400,000 ተከታይ ላለው ቲክቫ ቴሌግራም ፔጅ ላይ ወቅታዊ ጉዳዮችን ያቀርበ ይገኛል። ከእሱ ጋራ ከልጅነት እስካልደረሰበት ደረጃ ተገጥሞ የነበረው ውጣ ውረድ፣ መከራ፣ ፈተና ልምዱን ያካፍለናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እስኪ የተወለድክ እድገትስ የት ነው? በልጅነት የምትወደው ጨዋታ ምንድን ነበር? ከሱን ጀምረን ደ ወደ ውይይታችን እንሄዳለን። መልካም፣ አመሰግናለሁ። የተወለድኩት በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ ወጣ ብላ የምትገኝ አካባቢ ላይ ነው። ልዩ ቦታዋ አሸዋ ቀበሌ ትባላለች። ምናልባት እንግዲህ ወደ ኋላ ልታንደረድረኝ ነው ማለት ነው። የልጅነት ጊዜ ልታስታውሰኝ ምን አይነት ጨዋታ ትወዳለህ እያልከኝ ነው። እና አመሰግናለሁ። በልጅነት የሰወደ የነበረው ጨዋታ ኳስ መጫወት ነበር። በሚገርም ሁኔታ ትንሽ ከከተማ ወጣ ያለ ቦታ ነበረ እና ወጣቶቹ ተሰባስበን መረብ ኳስ እንሰራ ነበር። በራሳችን ገመድ ገዝተን ሊሆን ይችላል፣ ገምደንም ሊሆን ይችላል። እሱን እናዘጋጅና መረብ ኳስ እንጫወታለን። የእግር ኳስም በተመሳሳይ እንጫወት ነበረ። አብዛኛውን ጊዜ ግን ከትልቅ ወንድሜ ጋር ነበር የሚጫወተው መረብ ኳስ እና እግር ኳስ ማለት ነው። እና የምወደው ጨዋታ እሱ ነበር በይበልጥ። የምትወደውን ጨዋታ መረብ ኳስ ጨዋታ ህይወት ዝንባሌ አድርጎ መረብ ተጫዋች ጫና አልፈጠረብህም? ትክክል ነህ። በሚገርም ሁኔታ ግን አላሳደግኩትም መሰለኝ። በፍጹም አሁን ጭራሽ አልወድም። በልጅነቴ እሱን አደርግ ነበር። በተለይ ከአንደኛ ክፍል እስከ አስረኛ ክፍል በነበረው ጊዜ እጫወት ነበር። ከዛ በኋላ ግን ትልቅ እየተሆነ ሲመጣ መሰለኝ ወደ ሌሎች ቁም ነገሮች ነው እንጂ ኳስ ቁም ነገር አይደለም እያልኩ አይደለም፣ ግን እኔ አልገፋሁበትም መሰለኝና አልቀጠልኩበትም። እንደሚታወቀው ፕሮግራማችን ታሪኩ አካፍልም ነው ፕሮግራም ሰዎች በህይወቱ ጉዳቱ ተቀጥመችሁ ነበረው ውጣ ውረድ፣ መከራ፣ እንቅፋት፣ ፈተና ተመልካቹ የሚያቀርቡበትና ተመልካቹ ደግሞ ትምህርት ቤቱ ታቹ እንዲለውጡ ቢያስተምር ፕሮግራም ነው። እንደ ለቤተሰቦች ስንተኛ ልጅ ነ? ለምን ስምን እዩብ ብለው ጠሩ? ቤተሰቦች በእናቴ ከሆነ የመጨረሻ ልጅ ነኝ። አባቴ ሌሎች ልጆች አሉት። በአባቴ ከሆነ ደግሞ ወደ ስድስተኛ አካባቢ ልጅ ነኝ ማለት ነው። ለምን እዩብ አሉ ላልከኝ ጥያቄ የሌሎች ሀገራትን ባላቅም የኢትዮጵያ ስሞች ምክንያት አላቸው። በተለይ ቤተሰብ ልጁ እንዲሆንለት የሚፈልገውን አይነት ስም ሊያወጣ ይችላል። ከዛ ከልጁ ባህሪ ተነስቶም ሊያወጣ ይችላል። እናም ሌሎችም አንተም እንደምታውቃቸው እና ዝምተኛ ነበርኩኝ። ዝም ነው የምለው። አሁን ወደ ጋዜጠኝነት ሙያው ስመጣ ነው እንጂ የምናገረው ብዙ ጊዜ ዝም ነው የምለው። ሲነግሩኝ ልጅ እያለሁ እንጀራ ስጡኝ ሁሉ ላልል እችላለሁ፣ ምግብ ምበላው ላልል እችላለሁ። እና ትዕግስተኛ ነው በሚል እዮብ የሚል ስም እንዳወጡልኝ ይነግሩኛል። ጥሩ ነው። ታዲያ ውስጥ ዝምተኛ ስለምትመስል ስሙ ይመጣጠናል ማለት ነው። ጥሩ ስም ነው ያወጡልኝ። ትምህርትን ቤት ጀመረ ቤት ጃው ደረጃ አጠናቀቅ። በትምህርት ጉዞ ሲያጋጥሙ የነበሩ
ፈተናዎች ምንድን ነበሩ? ብትወደው ትምህርትስ ምን አይነት ነበር? መልካም ትምህርቴን የጀመርኩት ያው መጀመሪያ አካባቢ እንዳስተዋወቅኩ ተኩለሽ የሚባል ተኩለሽ አጠቃላይ አንደኛ ደረጃ ትምህርት ቤት ይባላል። ተኩለሽ ማለት ከራያ ቆቦ ከተማ ትንሽ ወጣ ብላ የምትገኝ ቦታ ነች። እዛ ነው የተማርኩት። ከአንድ እስከ አስር እዛ ነው የተማርኩት። የሁለተኛ ደረጃ ትምህርቴን ደግሞ ተኩለሽ አንደኛና ሁለተኛ ደረጃ መሰናዶ ትምህርት ቤት ማለት ነው። እነሱ ጊዜያቶች ያው ጥሩ ጊዜያቶች ነበሩ። ያው ከተማዋ ታዳጊ ከተማ ነች። ብዙ ኢንፍራስትራክቸሩ፣ የትምህርት ግብዓቱ፣ የተሟላ ላይብረሪ ባይኖርም ክፉ የሚባልም አልነበረ እና ከዛ ተከታተልኩ ማለት ነው። ከአንድ እስከ አስር ያሉትን የትምህርት ደረጃዎች ከዛ በኋላ ወደ ራያ ቆቦ ከተማ ሄድኩኝ ማለት ነው። ምክንያቱም ከዛች ከተኩለሿ ከተማ አልነበረም 11 እና 12 ኛ ክፍል ትምህርት ቤት የለም፣ ስቲል ናው የለም፣ ገና ነው እና ቆቦ ለመሄድ ግድ ሆነ ማለት ነው። ያው ተኩለሽ ቅርብ ስለሆነች ከቆቦ አብዛኛዎች ቤተሰቦች እዛ ነው የሚኖሩት። እህቶቼ፣ ወንድሞቼ፣ ትልልቆቹ እዛ ይኖራሉና ያው ሄጄ እነሱ ጋር ሁኜ ማር ነበረ ማለት ነው። ስለዚህ 11 እና 12 እሱ ጋር አጠናቅቄ ወደ ዩኒቨርሲቲ የሚሄድበት ደረጃ ደረሰ ማለት ነው። የጋዜጠኝነት ዲፓርትመንት የመጀመሪያው በእኛ ነው የተጀመረው። ምናልባት ከዩኒቨርሲቲው አንጻር ስነሳ የነበሩ ተግዳሮቶች የመጀመሪያ እንደመሆኑ መጠን ሁሉ ነገር ይሟላል ማለት አይደለም፣ ያው ጀማሪ ስለሆነ ማለት ነው። እና እሱ ጋር በተያያዘ ብዙ ችግሮች ነበሩ። ለምሳሌ ካሜራ አልነበረም። ፕራክቲስ ማድረግ ያስፈልጋል። በተለይ ጋዜጠኝነት ከቲዮሪ በላይ ፕራክቲስ ነው የሚያስፈልገው። ሁሉም የትምህርት አይነቶች የትምህርት ዘርፎች ቢያስፈልጋቸውም ጋዜጠኝነት ደግሞ በተለይ ያስፈልገዋል። እና ካሜራ አልነበረም። ኢቨን መምህር የተሟላ መምህር አልነበረም። ምናልባት አንድ መምህር 3-4 ኮርስ የሚይዝበት አጋጣሚም ነበር። እሱ ሌላ ትልቅ ችግር ነው፣ በሙያው ብቁ ሆነህ ለመውጣትም ጭምር ማለት ነው። እና የነበሩት መምህራን ደግሞ ያው ኮርሱም ሲደራረብባቸው ምናልባት ሰው አይደሉ፣ የመድከም ባህሪ ሊኖርም ይችላል። እና እንዳጠቃላይ የመጀመሪያ ሲሆን አንድ ዲፓርትመንት ብዙ ፈተናዎች አሉት፣ በዩኒቨርሲቲውም በተማሪዎች ላይም በአስተማሪዎች ላይም ማለት ነው። ምናልባት ዘርፉ እንዲቀጭ ያደርገዋል። እና ከሱ አንጻር ይመስለኛል ተማሪዎቹም ጫና ነበረው መሰለኝና በተለይ ብዙ ኮርሶችን አንድ ሌክቸር ሲይዛቸው ተማሪዎቹ ጋር የመሰለቻቸት ጥያቄውም ክርሬ ማለት ብቻ የማይመቹ ነገሮች ነበሩት። እንግዲህ ምናልባት ከተማሪም ድክመት ሊኖር ይችላል። ምናልባት ከቤተሰቡ ተለይቶ መሄድም ቅድም እያነሳውልህ እንደነበረው አንድ ችግር ሊሆን ይችላል። ዩኒቨርሲቲ በነገራችን ላይ እንደምታውቀው ብዙ ፈተናዎች ነው ያሉት። ቤተሰብ ይናፍቀሃል፣ አየሩ ሌላ ነው፣ አዲስ አየር ነው፣ አካባቢው ማህበረሰብ አታውቀውም፣ የትምህርት ይዘቱ ራሱ ሌላ ነው፣ ፋይናንሻል እጥረትም ሌላ ችግር ነው። የማታውቀው ቋንቋ የማታውቀው ያው ምንም ሁሉም ኢትዮጵያዊ ቢሆን የማታውቀውን አይነት ሰው ታገኛለ። መግባባት ራሱ ብዙ ጊዜ ይጨርስብሃል። ብቻ ብዙ ፈተናዎች አሉት። ለእኔ የምትለው ሰው ላይኖር ሁሉ ይችላል። ምናልባት እድለኛ ሆነ ጓደኞችህ አብረው ከሌሉ ወይም ካሉ እንጂ ከሌሉ ያው ችግር ነው አይደለም የሆነው። ካሉ ያው እድለኛ ነህ ማለት ነው። ለምን እነሱ ጋር ትቆያለህ፣ ከዛ ወደ ሌላው ትግባባለህ ማለት እና ብዙ ችግሮች ስላሉት ከዛም አንጻር ሊሆን ይችላል ተማሪዎች የቀነሱት። በእኛ ዲፓርትመንት የተቀነሱት ተማሪዎችም የተወሰኑት አድ አድርገው ተመርቀው አሁን ስራ ላይ ናቸው።
ቀርተዋል ማለት አይደለም። ምናልባት የቀሩ ቢኖሩ አንድ ሁለት ሶስት ናቸው። እነሱ እስከ መጨረሻው ያልመጡ ማለት ነው። እና እነዚህ ችግሮች ነበሩ። ምናልባት ከተማሪ አንጻር ከግባት አንጻር በተለይ ጋዜጠኝነት እንዳልኩ ቢያንስ ጽሁፍ ፈጣን መሆን መቻል አለብህ። እዛው ነው ታይፒንግ ተምረህ መውጣት ያለብህ አይደለ? ኮምፒውተር አልነበረም ዩኒቨርሲቲው ላይ ማለት ነው። ኮምፒውተር አልነበረም ይመስለኛል። ሶስተኛ አመት እያለን ነው ይመጣልን። ሶስተኛ አመት ደግሞ እንደምታውቀው የመጨረሻ አመት ስለሆነ ወደ ሪሰርች ወደ ተለያዩ ትሮች ብቻ የምትጣደፍበት ጊዜ እንጂ ያን ያክል ለታይፒንግ ጊዜ የምትሰጠው አይደለም። እና በተለይ ማቴሪያል ላይ ትልቅ ችግር ነበረ። አሁን ተሻሽሎ ይሆናል ብዬ አስባለሁ። ይሄ ችግር አዲግራት ብቻ ላይ አይደለም ያለው ባይ ዘ ወይ የትኛውም ጀማሪ በየትኛውም ዲፓርትመንት ጀማሪ የሆኑ ዩኒቨርሲቲዎች ላይ ሊፈጠር የሚችል ችግር ነው፣ ያው ይታወቃል። እና እነዚህ ተግዳሮቶች ነበሩ። ካሜራም በተመሳሳይ ኢቭን የካሜራ መምህር አልነበረም። እና በዚሁ አጋጣሚ ተስተካክሎ ከሆነ ያ ዩኒቨርሲቲ በጣም ደስ ይለኛል። አልተስተካከለ ከሆነ ግን በተለይ የአካባቢው ባለስልጣናት፣ መንግስት ለጋዜጠኝነት ሙያውም ትንሽ ደከም ያለም ስለሆነ የኢትዮጵያ ውስጥ ያለው ሂደት ትኩረት እንዲሰጡት በዚሁ አጋጣሚ መልእክት ማስተላለፍ ፈልጋለሁ። ለምን ስለማቀው የነበሩ ክፍተቶች ብዙ ስለሆኑ ማለት ነው። ምቹ ባልሆነው ሁኔታ እነዚህ ተግዳሮቶች ታልፈ ጋዜጠኛው መሆን ራሱ በጣም የሚደነቅ ነገር ነው። ወጣትነት ራሱ ስሜታዊ ስለሚያደርግ ምቹ ሁኔታ ከሌላ ተስፋ ቆርጦ ትምህርት ቤቱ ብዙ ሰዎች አሉ። ከኔ ጋር አብሮ የነበሩት ተማሪዎች እንኳን ትምህርት ጥራት ሳይኖረው የሚያስፈልገ ካልተሟል ተስፋ ቆርጦ ወደ ንግድ ዓለም የሚሄዱ ብዙ ወጣቶች አሉ። እና ያንን ፈተና አልፈ እዚህ መድረስ ራሱ በጣም ይበረታታ የሚደነቀ ነገር ነው። እና ትምህርት ከጨረስክ በኋላ ወደ ስራ ዓለም የተቋምን ውሃ ብለህ ስራ የጀመርከው ስራ ለመጀመር ሲያጋጥም የነበረው ፈተና ስምንት ነበር? በቀላሉ ቅጥር አግኝተ ነገባ? መልካም አመሰግናለሁ። ያው ኢትዮጵያ ውስጥ የስራ ጉዳይ ችግር ነው፣ ስቲል ነው ያልተቀረፈ ችግር መሆኑን ይታወቃል። እንግዲህ እኛም የእሱ አንድ ፓርት ነን ማለት ነው። ተመርቄ እንደወጣሁ ያው ስራ የማግኘት እድሉ ጠባብ ነበረ፣ በጣም ጠባብ ማለት ነው። እና ወደ ግል ስራ ለመስራትም አስቤ ነበር፣ ሞክሬም ነበር፣ ግን አልተዋጠልኝም። ያው ኢትዮጵያውያን አንዳንድ ጊዜ አንድ ነገር ላይ ሙጭጭ ማለት አባዜ ያለብን መሰለኝና በተማርከው መስራት ነው የምትፈልገው፣ በተለይ ተምረህ ከሆነና ሌሎች እድሎች ቢመቻችም ያን ያክል አልተዋጡልኝምና ያው ጋዜጠኝነቱን እፈልግ ነበረ። እሱ ደግሞ በፈልገው ሰዓት ላይመጣ ይችላል። ምናልባት የኔ ብቻ ችግር ሳይሆን የሁሉም ተመራቂ ችግር ነው። በጋዜጠኝነት ብቻ የተመረቀም ሳይሆን በማንኛውም ፊልድ የተመረቀ ሰው ስራ ቶሎ አያገኝም። ስራ መጠበቅ የለበትም፣ በራሱ የተሻለውን ነገር ነው መስራት ያለበት፣ በኋላ ላይ ሲገባኝ ማለት ነው። እዚህ ላይ ትኩረት ቢደረግ ደስ ይለኛል። አሁንም እና መጨረሻ ላይ ግን ከአንድ አመት ቆይታ በኋላ ይመስለኛል ሰዎች ይመክሩኝ ነበረ፣ ሌላም ስራም ቢሆን ያገኘኸውን ስራ እስከዛ ድረስ ወይ በግልህ የሆነ ነገር ይከፈትልህ፣ ካልሆነ ደግሞ የሚገኘውን አይነት ስራ ስራ፣ ጥሩ ነገር የሚመጣው መስዋዕትነት ስትከፍል ነው አይነት ምክሮች መጡ ማለት ነው። ትክክለኛ ምክር ነበረ። እና ምንድን የተደረገው አንድ ጊዜ እዛው ቆቦ ከተማ ላይ መምህርነት ቅጥር ወጥቶ ግባ ተባልኩ። አይ አልገባም አልኩ። መጀመሪያ አልገባም፣ እኔ ማስተባር ማን ነው መስራት የምፈልገው በጋዜጠኝነት ስለሆነ እሱን ልጠብቅ ብዬ ነበር። በኋላ ላይ ሳስበው ግን ልክ አልነበርኩም። ድጋሚ ሌላ እድል፣ ያ መጀመሪያ የተማርኩበት ትምህርት ቤት ማን ነው ከተማ ላይ ተኩሎች ማለት ነው፣ ከሱ ወጣ ብሎ የሚገኝ ጎልማሶች በር የሚባል ትምህርት ቤት ነው እና እሱ ደግሞ ከተኩለሽ ወደ አንድ ሰዓት የእግር ጉዞ አለው፣ ዳገታማ ቦታ ነው። እዛ ድጋሚ መምህር ተፈልጓል ተብሎ ቅጥር ወጣ ማለት ነው። እዛ ተወዳደርኩ።
መሄድ ነበረብኝ። አየህ ሲገባኝ ትንሽ መስዋዕትነት መክፈል አለብኝ እና ሄድኩ ማለት ነው። ከአምስት እስከ ስምንት እዛ ማስተማር ጀመርኩኝ። አስታውሳለሁ ከሁለተኛ ሴሚስተር በኋላ ነበር የሄድኩት። የተወሰነ ጊዜ ነው ያስተማርኩት፣ እንግሊዘኛ፣ ባዮሎጂ እና ኬሚስትሪ ከአምስት እስከ ስምንት አስተምር ነበረ። እና መጨረሻ ላይ እያስተማርኩ እያለ አንድ አራት ወር ገደማ ይመስለኛል እንዳስተማርኩኝ ተጠራሁ ማለት ነው። ሚዲያ ወደ ሚዲያ መጣሁኝ ማለት ነው። የት ሚዲያ ጠርታ ነው ስራውን የጀመርከው? የድሮዋ አዲስ ማለዳ ጋዜጣ ታውቃት ከሆነ አዲስ ማለዳ ጋዜጣ ነበረች። በየሳምንቱ ቅዳሜ ቅዳሜ የምትወጣ ጋዜጣ ነበረች። ጠንከር ጠንከር ያሉ ዘገባዎች ይሰሩባት ነበረ። አሁን ወደ ዲጂታል ተቀይራለች ከሁለት ዓመት በፊት ይመስለኛል። እና እዛ ነበር የመጣሁት እና እዛ መጥቼ ጀመርኩ። አስታውሳለሁ ወቅቱ መጥፎ ወቅት ነው የነበረው። እኔ ጋዜጠኝነት የጀመርኩበት የሰሜኑ ጦርነት የነበረበት ወቅት ነው። ችግር ያለባቸው አካባቢዎችን ዘገባ ሰራ ነበር። በዛው ለምዶ ቀርቶ አሁንም እንደዛ ነው የምንሰራው። በእርግጥም በጋዜጠኝነት ያው ምናልባት ሙያው የሚያስተምርህ ለሰው ሕይወት ቅድሚያ መስጠት እንዳለብህ ነው፣ ወይም ድምጽ ለሌላቸው ድምጽ መሆንን ነው። እና እንደ ሚዲያ ከሞት በላይ አስከፊ ነገር የለም። ትኩረት እንዲሰጠው እሱን ትዘግባለህ። እኔም ስጀምርም እሱ ስለነበረ አሁንም እንደዛ እሰራለሁ ማለት ነው። እና የሴኩሪቲ ጉዳዮች ላይ መዘገብ ጀመርኩ። አዲስ ማለዳ እንዳው በዚሁ አጋጣሚ አስታወስከኝና ትንሽ ሀርድ ነበር ቤቱ። እንዳው ምን የሚል ህግ ነበረ መሰለ፣ ሐሙስ ዴድላይን ነውና ሐሙስ ቀን መሞት አይቻልም የሚል ህግ ነበር። መሞት አትችልም፣ ገባህ? እና ምን ለማለት ነው፣ ጥንቅቅ አድርገህ ስራህን ማቅረብ አለብህ። ሶስት ዜና የትም ያልተሰማ ታመጣለህ ማለት ነው። የትም ያልተሰማ ዜና ነው። በቃ የተሰማውማ ተሰምቷል። ምክንያቱም ያው ደግሞ እነዛ የሆነበት ምክንያት ያው ጋዜጣ በሳምንት ስለሚወጣ እንግዲህ አሁን ጊዜውም እንደምታውቀው ሁሉም መረጃዎች ትሰማቸዋለህ በፍጥነት። ፌስቡክ አለ፣ ቴሌግራም አለ፣ የተለያዩ ማህበራዊ ሚዲያዎች አሉና ያንን ማንም ሲረግጠው የኖረውን አይደለም ፕሪንት ላይ ይዘህ የምትወጣውና ከእሱ አንጻር ይመስለኛል የትም ያልተሰማ ዜና ታመጣለህ። እሱ እንደ ጀማሪ ጋዜጠኛ ፈታኝ ነው። ብዙ ተማረው ከስራው የወጡ ልጆችም አስታውሳለሁ፣ እኔ በነበርኩበት በዚሁ በአዲስ ማለዳ ጋዜጣ ማለት ነው። ብዙ ልጆች ደግሞ ጠንክረው ብዙ ትልቅ ደረጃ ላይ የደረሱ አሉ። በኤዲተር ደረጃ በሚዲያ አቋቁሞ የሚሰሩ ልጆችም አሉ። እና ፈታኝ ነበር ለእኔም እሱ ህይወት። በተለይ አንድ ጊዜ አስታውሳለሁ የሰራኋቸው ዜናዎች ሁሉ ሐሙስ 10 ሰዓት አካባቢ ሌላ ሚዲያ ይዟቸው ወጣ። እና መስራት አለብህ ተባልኩ ማለት ነው። ሌላ አዲስ ማለዳ ደግሞ እንደነገርኩ ሀርድ ስለነበረ የሚወራው ይሄ ዜና የዜናው አይነት ጠንከር ያለ ነው። በቃ ሀርድ ኒውስ ነው የነበረው። እና ደውለህም መረጃ አይሰጥህም። ያው እዚህ ሀገር የመረጃ ችግር ይታወቃል። በተለይ ደግሞ ጠንከር ያለ ሚዲያ ላይ ሆነህ አንዴ የስልክ ከታወቀ ወይም አዲስ ማለዳ ነኝ ካልክ የሚሰማ ሰው የለም። በጣም ከባድ ወቅት ነበር። እሱ ግን ማምጣት ነበረብኝ። ስለዚህ እዛ ማደር ነበረብኝ ማለት ነው። ቢሮ አድሬ ዜና የሰራሁበትን ጊዜ አረሳም። እና ሶስት ዜና ትሰራለህ፣ ከዛ በኋላ ደግሞ ትንታኔ ትጽፋለህ ማለት ነው። ወቅታዊ ነገር ትንታኔ፣ ለምሳሌ የጸጥታ ሁኔታ ካለ፣ ጦርነት ካለ አካባቢው እንዴት አደረ እንዴት ዋለ ብለህ ትቃኛለህ ማለት ነው። እንደሱ አይነት ስራዎች ሰራ ነበረ። አዲስ ማለዳ ስራ የጀመርክበት ሰሜኑ ክፍል ጦርነት ባለበት ጊዜ ነው እና የሚዘገባችሁ ደግሞ ከጊዜው ጋር አገናኝ ተክደው ለህዝቡ የሚቀርበው ዘገባዎች እዚህ ስትኖር እንዴት ነው? አንዳንድ ሰዎች አንተ ለመከተ አደጋ ለማድረስ ስሎ ለመፍጠር አላጋጠመህም? በትክክል ምንም ጥርጥር የለውም።
ብዙ ማስተንገቂያ ይደርሳል። እንዳውም አንድ ጊዜ ደረሰኝን መልእክት አረሳም። እዮብ ረፍ፣ አንተ እንኳን ቀብጠህ ነው ግን ለቤተሰቦች ስለምናዝን ረፍ የሚል መልእክት ደርሶኛል። እና የሱ መልእክት አጸፋ። እኔ በባህሪዬ ደረቅ ነኝ። መስራት ያለብኝን ነገር እሰራለሁ፣ መስራት የሌለብኝን ነገር ደግሞ አልሰራም። ሰው ትልቅ ስለሆነ ትንሽ ስለሆነ ስላስፈራራህ ስላላስፈራራህ አይደለም ስራህን የምትሰራውና የማትሰራው፣ መስራት ስላለብህና ስላመንክበት ነው ብዬ አምናለሁ። እና በወቅቱ የመለስኩለት መልስም ጥሩ አልነበረም። ምን ነው እያስፈራራህ ነው አልኩት። አይ እያስፈራራሁ አይደለም እያስጠነቀቅኩህ ነው አለኝ። ስለ ማስጠንቀቂያውም አመሰግናለሁ፣ እስቲ እንግዲህ የምታመጣውን አይሃለሁ ነበር ያልኩት። ምናልባት እርግጠኛ ነኝ ያ ሰው ይሄን ኢንተርቪው ከሰማው ያስታውሰኛል ብዬ አስባለሁ። እና ምን ልልክ ፈልጌ ነው፣ እንዲህ አይነት ተግዳሮቶችም ነበሩ። ፈተና ነው፣ በተለይ ጸጥታ ጉዳይ ላይ ስትሰራ። ምናልባት ወደ ኋላ የምንመጣበት ሊሆን ይችላል። እና ጋዜጠኛው በጣም ትልቅ ፈተና ውስጥ ነው የሚገባው። ኢትዮጵያ ውስጥ እየሆነ ያለውም እሱ ነው አሁንም ቢሆን። እና አጠር ሳደርግልህ ብዙ ማስጠንቀቂያዎች ነበሩ፣ ብዙ ሙከራዎችም ነበሩ። እግዚአብሔር ይመስገን ግን አሁንም እየሰራን ነው። የሚያጋጥመውን ፈተናዎች ህይወት ጫና ሲፈጥር ስራውን ትውት ለማድረግ ሀሳቡ አልመጣልህም? ጋዜጠኝነት እስከ ሞት ድረስ መስዋዕት ተከፍሎ መስራት ነው። ይህን ጊዜ ደግሞ ቤተሰብ ይህን ስራ ይቅርብህ፣ ጥሩ አይደለም፣ ጉዳት አሉ ብሎ የምኩረው በጎኖች መጣ ምከራል። ሀሳቡ ውስጥ ስራው እንደተቀየረው ጫና አይፈጥርብህም? ጫና ይፈጥራል። ቤተሰብ አሁንም ቢሆን መጀመሪያም ቢሆን እንድሰራ አይፈልጉም። ጋዜጠኝነት ያው ቤተሰብ ወላጅ ሲኮን ያው ይሄ ምናልባት እኛም ወላጅ ስንሆን ይገባናል ብዬ አስባለሁ። እና ከባድ ነው፣ አይፈልጉም። እንደ ጋዜጠኝነት በሚደርስብህ ጫና ግን እንደ እኔ ከሆነ እንዳውም እልህ ያጋባብኛል፣ ያበረታኛል። እሱ ነው እኔ ጋ ያለው ባህሪ። ምክንያቱም መንግስት ለምሳሌ ሙያው ያስፈልጋል ብሎ ስትራቴጂ ነድፎ በየዩኒቨርሲቲዎቹ እየሰጠው ነው አይደለ? የትምህርት አይነቱን ወይም የትምህርት ዘርፉን። ስለዚህ አንድ ጋዜጠኛ ደግሞ መስራት ያለበት በተማረው ልክ በሙያው ልክ የሙያውን ሂደት ጠብቆ ነው። ከሆነ እኔ ደግሞ እዛ ገብቻለሁ አይደለ? በተሳሳተ መንገድ ወይም ከተማርኩት በተቃራኒ ልሰራ አልችልም። ስለዚህ እየሄድኩት ያለው ሂደት ትክክል ነው ብዬ ስለማስብ የሚደርሱት ጫናዎች ያበረቱኛል እንጂ ወደ ኋላ ሊመልሱኝ አይገባም። አሁንም እንደዛ ነው፣ ድሮም እንደዛ ነው፣ ለወደፊትም በዛ ነው የምቀጥለው። ጥንካሬ ወደፊት እንድቀጥል ያደርጋል። ስለዚህ እንዳንድ ጊዜ ደግሞ ፈተና ያሳጋጠሉ ያን ፈተና ላለመሸነፍ ተንኮሮ መስራቱ መፍትሄ ሄደው አሁን አዲስ ማለዳ ስትሰራ በወቅቱ ደግሞ ሰሜኑ ጦርነት በነበረበት ጊዜ ደውዳ ወደ ጦርነቱ ቦታ ለመዘገብ ሂደክ ነበር? ሂጄ ነበረ። የሄድኩት ግን ያው ሆት ጦርነት በነበረበት ወቅት አይደለም፣ ትንሽ ጋፕ ካለ በኋላ እየተቀዛቀዘ ከመጣ በኋላ ነበር የሄድኩትና በሱ ወቅት መሄዴ ወድጀዋለሁ። አንደኛ ያው ጠብሰቅ ያለ መረጃ የምታገኘውም ትንሽ ረጋ ባለበት ወቅት ስትሄድ ነው። ለምን ያው ማህበረሰቡን ረጋ ብለህ ታወራለህ፣ ያለውን ውድመትም በአይንህ ታያለህ። ያው ጦርነት ስለሆነ ማለት ነው። እና በሱ ወቅት ስለነበረ ሄጄ የነበረውም ወደ ጎንደር ወደዚህ ወደ ዋግኽምራ አካባቢና እዛ ወራ እያቆቦ ነበር። ለምን ያው የጦርነቱ ክፍል ስለነበረ እሱ ማለት ነው። እና በጣም አሰቃቂ ድርጊቶች ነበሩ። ግን በዛ ወቅት ሄድኩ። ለማንኛውም ቀዝቀዝ ካለ በኋላ ነው የሄድኩት እንዳልኩ። በተለይ የጾታዊ ጥቃቶች ላይ ነበር ዘገባ የሰራሁት። በዚሁ አጋጣሚ ምናልባት ፕሮጀክቱን ይዞት የነበረው ኢንተርኒውስ የሚባለው ድርጅት ነው፣ ታውቀው ከሆነ ኢንተርኒውስ ነበር እና የላከን። ጠብሰቅ ያሉ መረጃዎችን ሰርተን መተናል። ማህበረሰቡ እንዴት አደረ፣ ጦርነት በነበረበት ወቅት ምን አይነት ውድመት ደርሷል፣ በጤና ተቋማት ላይ በተለይ የነበረው ውድመት ምን ይመስል ነበር። ያው እንደሚታወቀው ጾታዊ ጥቃት በተለይ ጦርነት አውድ ባለበት አካባቢ ማለት ነው ይበረታል። እሱም አሰቃቂ ነበር።
በቡድን የተደፈሩ ሴቶች እናት አባቶቻቸው ተገለውባቸው ብቻቸውን ተገይተው የተደፈሩ ሴቶች እና እናት አባቶቻቸው ሞተው ቤተሰብ ለማስተዳደር የተገደዱ ገና በአስራዎቹ የእድሜ ክልል ውስጥ የሚገኙ ታዳጊ ልጃገረዶች ያገኘሁበት አጋጣሚ ነበርና እሱን ጊዜ ሳስብ ትንሽ ጦርነት አስከፊነቱ ያው በታሪክ በአንብበን ነበር የምናውቀው፣ ያኔ ግን በአካል ያየሁት ነው ብዬ አስባለሁና መጥፎ ትዝታዎች ናቸው ያሉኝ እሱን ጊዜ ሳስብ እውነቱን ለመናገርና እንዲህ አይነት ዘገባዎችን ሰርቻለሁ። ወደዛ ጦርነት ባለበት ቦታ ዘገባ ለመስራት ስትሄድ ከሰተሰራ የነበረው ችግር የሚፈታ ሀሳብ ነው ወይስ ደግሞ ሁለቱ አካላት ያመጡትን አውዳሚ ነገር ነው ያቀረብከው? ያው ዘገባ ሲሰራ እንግዲህ ችግሩን ትናገራለህ፣ የመፍትሄ ሀሳቡንም አብረህ ማስቀመጥ ግድ ይላል። ይሄ የሙያው ባህሪ ነው እንደምታውቀው። ችግሩን አጉልተህ ታስቀምጣለህ፣ ጥርት አድርገህ በሚገባ ቋንቋ ማለት ነው። ኤክስፐርቶችን ሳወራበት ነበር በዛ ርዕሰ ጉዳይ ላይ ለምን እንዳይደገም፣ ከአካባቢው ባለስልጣናት ጋር ደግሞ ዳታ ነክ ነገሮችን ያለው ሂደት ምን ይመስል ነበረ፣ ያው ከማህበረሰቡ በዘለለ እነሱ የተደራጀ መረጃ ስለሚኖራቸው ማህበረሰቡ ጋር ያው እንደምታውቀው በተናጠል ነው የምታገኘው። ባለስልጣናት ጋር ደግሞ ያው ኃላፊነታቸው ስለሆነ አደራጅተው ያስቀምጣሉና እነሱ አይነት መረጃዎች ለማግኘትና ለወደፊትስ ችግሩ እንዲቀረፍ ምን እየተደረገ ነው የሚሉትን ጉዳዮች ከባለስልጣናቱ ጠይቄ ነበር የሰራሁት። ከዛ ደግሞ በተለይ የፖለቲካ ይዘት ያለው ጉዳይ ስለሆነ የፖለቲካ ባለሙያዎችን፣ ጾታዊ ጥቃቱ ላይ እንዳልኩ ደግሞ የስነ ልቦና ባለሙያዎችን እና የሴቶችና ማህበራዊ ጉዳይ ሚኒስቴር አካባቢ ያሉ ሰዎችን፣ እንዳጠቃላይ ያለውን ውድመት በተመለከተ ያለውን የስነ ልቦና ጉዳት በተመለከተ አናግሬ ሰፋ ያለ ዘገባ ነበር የተሰራው ምናልባት በወቅቱና እሱን ይመስል ነበረ። በዚህ አይነት ጥሩ ዘገባ ማለት ይቻላል። በወቅቱ ሁለቱ ወርደት መባባስ ሁለቱ አካላት ብቻ ሳይሆኑ ጋዜጠኞችም ጉዳዩን ሲያባብሱት ነበር። አንዱን ወገን ትክክለኛ ሰርቢ መጥፎ ስራ ሰርታ ሲሉ ጉዳዩ ተባባሰ ሄደ። ምክንያቱም ይህ ዘገባ የሚያዩ ሁሉ ወደሰብ ከፈን ነው። ሁለቱም ቡድኖች ሲያዩ ወደ ቀረጣ ውስጥ ይገባሉ፣ ቂም ውስጥ ይገባሉ። ጉዳዩ እንዲባባስ ያደርጋል። ችግር የሚፈታ ደግሞ ሰላም የሚፈጥር ዘገባው ከሆነ ጦርነቱን መፍትሄ አስበጡ ያደርጋል ማለት ነው። አሁን አዲስ ማለዳን ሰረተ አሁን ላይ 1,400,000 አካባቢ ተላለው ቲክፋ ቴሌግራም ፔጅ የሰራ ትገኛል። እንዴት ነው ወደዛ ተቁም ትገባ ይችላልኩም? ያው እንደነገርኩ ከአዲስ ማለዳ ጋዜጣዋ ስትቆም ወደ ሪፖርተር ጋዜጣ ነበር የሄድኩት። ሪፖርተር አማርኛውና እንግሊዝኛው ላይ ሰራ ነበር ለኦልሞስት አንድ አመት ለሚሆን ጊዜ ማለት ነው። እዛ ላይም ያው የተለመደውን ስራ ነበር የምሰራው፣ ልክ አዲስ ማለዳ ስራው እንደነበረው። እንግዲህ እሱ ጋር ሄድኩኝ። ከሱ አንድ አመት የሚሆን ጊዜ ከቆየሁ በኋላ ወደ ቲክቫህ የገባሁት ያው በሰዎች ነው። ሰዎች ተቆሙኝና ወደዛ ሄድኩ ማለት ነው። ለምን ሄድክ ካልከኝ